ጤና ይስጥልኝ የኢትዮጵያ ሃይስኩል ተማሪዎች፣ ዛሬ ደግሞ ገራሚ ሀሳብ ይዤላችሁ መጥቻለሁ። ፎርሜሽን ኦፍ አዮኒክ ኮምፓውንድስ ኦር አዮኒክ ቦንዲንግ፣ ፎርሜሽን ኦፍ አዮኒክ ቦንዲንግ እና አዮኖች እንዴት ነው ቦንድ የሚደራረጉት፣ አዮኒክ ቦንዲንግ እንዴት ነው የሚፈጠረው የሚለውን የምናይ ይሆናል። እዚህ ጋር ይህንን ተመልከቱ። ገራሚው ነገር you may be surprised to learn that the electron transfer process actually absorbs energy. So, where does it occur? ይሄ ጥያቄ ገራሚ ነው። You may be surprised to learn that the electron transfer process actually absorbs energy. So, why does it occur? እና ይሄንን ሲጠይቀን ምንድነው አሁን ኤሌክትሮን ትራንስፈር ፕሮሰስ ኤነርጂ ያስፈልገዋል እና ስለዚህ ታዲያ ለምንድነው ይሄ ቦንዲንግ የሚፈጠረው ለምንድነው ታዲያ ብለን ልትጠይቁ ትችላላችሁ ይላል። ታዲያ ይሄንን ጥያቄ ሲጀመር ለምንድን ነው የምንጠይቀው? ኤነርጂ ተላለፈ፣ ቦንድ ይደራረጋሉ። ታዲያ ችግሩ ምንድን ነው? ሲጀመር ጥያቄውን ለምንድን ነው የምናነሳው የምንል ከሆነ በቅድም ስንል ምንድን ነው ያልነው? አንድ አዮኒክ ቦንድ ሲፈጠር መፈጠር የሚችለው የፍሪ አተሞች ኤነርጂ ቦንድ ከተደረጉት ያንሳል ይበልጣል ማለት ነው። ቦንድ የሚደራረጉት ለምንድን ነው? አነስተኛ ኤነርጂያቸው እንዲቀንስ ሚኒመም ኤነርጂ እንዲኖራቸው ነው እና በጣም ስቴብል እንዲሆኑ ነው ቦንድ የሚደራረጉት። እና አሁን እኛ ደግሞ ኤነርጂ ሰፕላይ ስናደርግ ይሄ ኤሌክትሮን ትራንስፈር ፕሮሰስ ኤነርጂ ስለሚያስፈልገው ታዲያ ኤነርጂ እየሰጥን ከሆነ የበለጠ ኤነርጂ ኖሯቸው እንዴት ነው ስቴብል የሚሆኑት? ይህንን አይነት በዚህ ሎጂክ እንድንጠይቅ እንደሚያስገድደን ነው ይህንን ጥያቄ መጠየቅ ትችላላችሁ ብለው እየጠየቁት ማለት ነው። ስለዚህ ኤነርጂ እኛ ጨመርን ማለት ኤነርጂው ከመጀመሪያው እየበለጠ ነው አይደል እንዴ? ምክንያቱም እነሱ ስቴብል የሚሆኑት ኤነርጂ ሉዝ ነው የሚያደርጉት ሲጣበቁ፣ እነዚህ ቦንድ ሲደራረጉ ኤነርጂ ሉዝ ነው የሚያደርጉት በጣም ስቴብል እንዲሆኑ። ግን አሁን እኛ ኤነርጂ አዲስ እያደረግን እያለን እንዴት ነው ይሄ የሚፈጠረው የሚል ጥያቄ ማንሳት እንደምንችል ነው የሚሉን ማለት ነው። As you will see, the reason ionic substances exist at all is because of the enormous release of energy that occurs when the ions come together and form a solid. ይሄ ደግሞ ምንድን ነው የሚለው አዮኒክ ሶሊዶች አዮኒክ ኮምፓውንዶች ሊኖሩ የሚችሉት ራሱ ያስቻላቸው ምንድን ነው? በእነሱ ቦንዲንግ ምክንያት ሪሊዝ የሚደረገው በጣም ከፍተኛ ኤነርጂ አለ። ኤነርጂው በጣም ከፍተኛው ይሄ ኤነርጂ ሪሊዝ ስለሚደረግ ሎ ኤነርጂ ስቴብል ስቴት ስለሚኖራቸው በዚህ ምክንያት ነው ይሄ እነሱ ቦንድ የሚፈጠረው ማለት ነው። ግን እኛ ሰፕላይ የምናደርገው ኤነርጂ ወዴት ነው የሚሄደው ታዲያ የሚለውን አሁን እናያለን። እዚህ ጋር consider just the electron transfer process for the formation of lithium fluoride, which involves two steps. አሁን ሊቲየም ፍሎራይድ two step ብቻ የሚይዙ የሊቲየም ፍሎራይድ ኤነርጂ ትራንስፈር ፕሮሰስ ነው። እስኪ ሊቲየም ጋዝ አለን። ሊቲየም ጋዝ ምንድነው የሚሆነው? ወደ ሊቲየም አያን ወደ ሊቲየም ጋሼስ ሊቲየም አያን አተም ወደ ተመለወጠው ወደ ጋሼስ ሊቲየም አያን ነው የሚለወጠው ማለት ነው። አንድ ኤሌክትሮን ሉዝ አደረገ። በዚህ ምንድነው ኤነርጂ ሰፕላይ መቼስ ኤሌክትሮን ሪሙቭ ለማድረግ ኤነርጂ ሰፕላይ ማድረግ አለብን እና ይሄን ያህል ኤነርጂ ያስፈልገን ማለት ነው። አሁን ደግሞ ጋሼስ ፍሎሪን አተም gains an electron lost by lithium. አሁን ሊቲየም ደግሞ የለቀቀውን ይሄ ነገር ደግሞ ጌን ያደርጋል። ይህም ደግሞ ጌን ሲያደርግ ኤነርጂ ሉዝ አደረገ ማለት ነው። ምክንያቱም ስቴብል ሊቲየም ስቴብል የሆነ አይደል? ኖብል ጋዝ ኮንፊግሬሽን የሂሊየምን ኮንፊግሬሽን እየወሰደ ነው፣ ስቴብል የሆነ ነው። ስለዚህም ነው ኤነርጂ ጌን አድርጎ ኤሌክትሮኑን ሉዝ አደረገ። ይሄኛውም ደግሞ ስቴብል የአርገንን ፍሎሪን የኒያንን ኮንፊግሬሽን እያገኘ ነው ማለት ነው። እና እሱም ኤነርጂ ሉዝ ያደርጋል ማለት ነው ኤሌክትሮን አብሶርብ ሲያደርግ። ቀጥሎ ያለው ምንድነው? እዚህ ጋር ይዩት።
note that the two-step electron transfer process by itself requires energy. ይሄ ቱ ስቴፕ ፕሮሰስ ራሱ ደግሞ ምንድነው ኤነርጂ ያስፈልገዋል ማለት ይሄ እነዚህ ሁለቱ ፍሎሪን አያን እና ሊቲየም አያን እንዲገናኙም ደግሞ ምንድነው ኤነርጂ ነው የሚያስፈልገን። ስለዚህ ሊቲየም ፕላስ ጋሽስ ሊቲየም ፕላስ ጋሽየም ፍሎራይድ እና እነዚህ ስጣበቁ ምንድነው ይሄን ያህል ኤነርጂ ያስፈልገናል ማለት ነው። የመጀመሪያው አዮናይዜሽን ኤነርጂ ነው። ይሄ ደግሞ ኤሌክትሮን አፊኒቲ ነው። ይሄ ኤሌክትሮን አፊኒቲ ኤሌክትሮን አድ ስናደርግ ፍሎሪን ሉዝ ያደረገው ኤነርጂ ማለት ነው። ይሄ ደግሞ የመጀመሪያው ለሊቲየም ሰፕላይ ያደረግነው ኤነርጂ ማለት ነው። ስንደምር ምንድነው ኦቨርኦል ፖዚቲቭ 192 እስካሁን ደግሞ ምንድነው ኤነርጂው ተሰጥቶላቸዋል ማለት ይሄ ሁሉ ኤነርጂ በእነሱ ውስጥ ሰፕላይ ተደርጓል ማለት ነው። አሁንም ስቴብል አይደለም ማለት ነው። ስለዚህ ኤነርጂ ሰፕላይ ነው ያደረግነው። እስካሁን ኔጌቲቭ መኖር አለበት ኤነርጂ እነሱ እንድጣበቁ መጨረሻ ላይ መምጣት ያለበት መልስ ምንድነው ኔጌቲቭ ኤነርጂ ሊኖራቸው ይገባል። ምክንያቱም ሉዝ እያደረጉ እና ስቴቢሊቲ የፎርም እያደረጉ ስለሆነ አሁን ግን እዚህ ጋር ኤነርጂ ሰፕላይ ነው ተደረገው ማለት ነው። እዚህ ጋር the total energy needed for ion formation is even greater than this because metallic lithium and diatomic fluorine must first be converted to separate gaseous atoms, which also requires energy. እዚህ ጋርም ደግሞ ይሄ ገና ለነዚህ ፎርሜሽን ደግሞ የሚያስፈልገው አሁን እኛ ያገኘው ይሄ 192 መሰለኝ ይሄ ደግሞ ገና ትንሽ ነው። ግን የሚያስፈልገው ኤነርጂ ምንድነው ከዚህም የበለጠ ኤነርጂ ነው የሚያስፈልገው ማለት ነው። 192 ከዚህም የበለጠ ኤነርጂ ምክንያቱም ምንድነው ጋሽ ሊቲየም ሜታል እና ይሄ ፍሎሪን ወደ ጋዝነት መለወጥ አለባቸው። ገና ሪአክሽኑ ከመካሄዱ በፊት ሊቲየም ከሶሊድነቱ ደግሞ ፍሎሪን must be converted to separate gaseous atoms ወደ ጋዝነት መለወጥ አለባቸው ማለት ነው። በዛ በኖርማል ፎርማቸው ሪአክት ከማድረጋቸው በፊት ማለት ነው። which also requires ይሄም ደግሞ ምንድነው ኤነርጂ ያስፈልገዋል። ለምሳሌ እንደምታውቁት any mineral ወደ gaseous convert ለማድረግ ኤነርጂ ያስፈልጋል ማለት ነው። despite this the standard heat of formation እዚህ ጋር heat of formation በዚህ signify ይደረጋል። the formation of solid lithium fluoride minus 617 kilojoule per mole። አሁን ደግሞ ይሄ ሁሉ ኤነርጂ ደግሞ ያስፈልገናል ካልን ግን ይሄ ሁሉ ኤነርጂ የሚያስፈልግ ሆኖም ግን ይሄ heat of formation የምንለው ምንድነው ይሄንን ነው ኔጌቲቭ 617 ኪሎ ጆል ፐር ሞል ነው ማለት ነው። ይሄ ማለት አሁን ይሄ አሪፍ ነው ምክንያቱም ኔጌቲቭ እየሆነ ነው እና ስለዚህ ኔጌቲቭ ሲሆን ስታቢሊቲ ይኖራቸው። ነገር ግን እንዴት ነው ይሄንን ሁሉ ማሸነፍ የቻልነው? ይሄንን ሁሉ ፖዚቲቭ ሰፕላይ የተደረገው ኤነርጂ እንዴት ነው ተቋቁሞ ይሄ ቦንዱ መስራት የቻለው የሚለው እስኪ አሁን እንቃኝ። that is 617 kilojoule is released when 1 mole of lithium fluoride forms from its elements። እናም ይሄ ማይነስ ማለት ያው ኤነርጂውን ሉዝ እያደረጉ ነው ማለት ነው። ስለዚህ ይሄን ያህል ሞል ስንፈጥር ምንድነው ይሄን ያህል ኤነርጂ ሉዝ እያደረጉ ነው ማለት ነው። እና that is there must be some exothermic energy component large enough to overcome the endothermic steps። እንደዚህ ይሄም ደግሞ ይሄ ማለት እነዚህን የምንጨምራቸውን ኤነርጂ ሁሉ መቋቋም የሚችል ኤክሶተርሚክ ኮምፖነንት መኖር አለበት። ይሄኛ ኤነርጂ ስናስገባ ወደ ኢንዶተርሚክ ነው ወደ ውስጥ እያስገባን ነው። ግን ኤክሶተርሚክ ሌላ እነዚህን ስቴፖች ኢንዶተርሚክ ስቴፖችን ማሸነፍ የሚችል ሌላ ኤክሶተርሚክ ፕሮሰስ ሊኖረው ይገባል የሚል ድምዳሜ ላይ ያደርሰናል ማለት ነው። እና ይሄም ደግሞ ከየት እንደመጣ when 1 mole of lithium gas and 1 mole of lithium gaseous ion and 1 mole of
gaseous fluoride ion form 1 mole of lithium ion plus fluoride ion gives us lithium fluoride in the gaseous state እና ሂት ኦፍ change in enthalpy ወይንም change in heat የምንለው ይሄን ያህል -755 ይሰጠናል ማለት ነው። ቀጥሎ ደግሞ when the gaseous ions cools into a crystalline solid that occurs because each ion attracts others of opposite charge እና እነዚህ ወደ ሶሊድነት ሲቀየሩም ደግሞ ኤነርጂ ኮምፖነንት አለው ለዚህም ደግሞ እና ይሄም ደግሞ ይሄ ሁለቱ ወደ ክሪስታልን ማለት ወደ ሶሊድነት የሚለወጡበት ማለት ይሄ ወደ ሶሊድነት የሚለወጡት ለምንድን ነው? ምክንያቱም ቻርጆቹ ኦፖዚት ስለሆኑ እኩል ይሳሳባሉ እና ሲሳሳቡ በዛ በስትሮንግ ቦንድ ምክንያት ነው ማለት ነው። ይሄ ሶሊዱ የሚፈጠረው ክሪስታሊን ስትራክቸሩ ማለት ነው። ሊቲየም ጋዝ ፕላስ fluoride ion gives us in this case the change in heat is -1050 kilojoule. እዚህ ጋር the negative of this value ማለት ይሄንን ኔጌቲቭ ስናደርገው ኔጌቲቭ ነበር በኔጌቲቭ ስንጨምረው ምንድነው ፖዚቲቭ 1050 kilojoule is the lattice energy of lithium fluoride እና ይሄንን ምንድነው lattice energy ብለን የምንጠራው። lattice energy ደግሞ ምንድነው ስንል lattice energy የምንለው ደግሞ the lattice energy designated by you is the enthalpy change that occurs when one mole of ionic solid separates into gaseous ions. ይሄ ምንድነው? አንድ ሶሊድ ወደ ጋሼስ አያን ማለት ነው ወደ ጋሼስ ፎርም ሲለወጥ የሚያስፈልገው ኤነርጂ ማለት ነው። ይሄ ማለት አንድ ለምሳሌ ሶዲየም ክሎራይድ ወደ ጋሼስ ፎርም ለመለወጥ ቢፈልግ የራሱ የግሉ የሆነ ይሄ ላቲስ ኤነርጂ ይኖረዋል ማለት ነው። እና it indicates the strength of ionic interactions which influence melting point, hardness, solubility and other properties. እና ይህም ደግሞ የዚህን ነገር strength indicates the strength of ionic interactions. ለምሳሌ which influence melting point አሁን ለምሳሌ ይሄ ላቲስ ኤነርጂው በጣም ከፍተኛ ነው ማለት ሜልቲንግ ፖይንቱ ሃይ ነው ማለት ነው እና በጣም ሃርድ ነው ማለት ነው ነገሩ። እናም ደግሞ solubility and other properties. lattice energy from the Born-Haber process. ይህንን Born-Haber process ደግሞ እንይ እስኪ። The preceding energy analysis requires us to know the lattice energy of sodium lithium. እና ከላይ ያየነው ነገር ምንድነው? የሶዲየም ሊቲየምን የሶሊድ ሊቲየምን ላቲስ ኤነርጂ ማወቅ እንድናውቅ ያስገድደናል ማለት ነው። ይሄ ነገር ግን direct experimental determination of the lattice energy of an ionic solid is difficult. ይሄ ማለት ቀጥታ ይሄንን ላቲስ ኤነርጂ ማወቅ አይቻልም ማለት ነው። በቀጥታ በዳይሬክት ኤክስፐሪመንት ማወቅ አይቻልም። However, this quantity can be indirectly determined from experiment by means of the Born-Haber cycle. ነገር ግን ይህንን ነገር በኢንዳይሬክት መንገድ በዚህ Born-Haber cycle በሚለው ነገር ማወቅ እንችላለን እና ይህ Born-Haber cycle ምን እንደሆነ የምናየው ይሆናል። The reasoning is based on Hessi's law, which states that an overall reaction's enthalpy change is the sum of the enthalpy change for the individual reactions that make it up. ይሄ ምንድነው? አንድ ሲስተም
የአንድ ሲስተም ኤንታልፒ ቼንጅ የሆነ ካልኩሌት የምናገኘው እንጂ ነው። ሁሉንም እያንዳንዱን ስቴፕ ለምሳሌ አሁን ይሄ ወደ ጋሼ ስቴፕ ሲቀየር ወደ ኮምባይን ሲሆኑ ምናምን እያልን የሰራናቸው ስቴፖች ሁሉንም ስንደምርና ስንደማምር ከዛ በመጨረሻ ላይ የሚመጣው ሪዛልት ማለት ነው ቼንጅ ይሄ ኢንተልፒ ካልኩሌት የሚደረገው እና እነዚህን ስቴፖች አድ ስናደርግ በስተመጨረሻ ምንድነው ይሄንን በኢንዳይሬክት መንገድ በዚህ በሄስስ ላ ተጠቅመን ማወቅ እንችላለን ማለት ነው። ይሄ ላቲስ ኤነርጂ እና እንዴት እንደሆነም እንይ እስኪ። እዚህ ጋር ያው ቶታሉን እንደዚህ the total enthalpy is the first enthalpy plus the second and the third all of these steps እና በዚህ በየመጨረሻው ሁሉንም ስቴፖች ተከትለን ስንደማመር ነው ይሄ ቶታሉን የምናገኘው ማለት ነው። Consider the bond upper cycle for the formation of sodium chloride። አሁን ደግሞ ለሶዲየም ክሎራይድ ያለውን ይህንን ስቴፕ እንይ። We think that solid sodium chloride being formed from the element by two different routes። ይህንንም ደግሞ ምንድነው ሁለት መንገዶችን ነው ኮንሲደር የምናደርገው። ሁለቱ ምንድናቸው? አንደኛው ቀጥታ ይሄ እዚህ ጋር እንደምታዩት እዚህ ጋር ሲሉ ላይ እንደምታዩት አንደኛው ቀጥታ ነው። እነዚህ ሁለቱ ይጋጫሉ፣ በቃ ይሄንን ይፈጥሩልናል ማለት ነው። ግን ሌላኛው ደግሞ ይሄንን ሁሉ ስቴፕ ይመጣና በስተመጨረሻ ይሄንን የሚሰጥበት ማለት ነው። እና ሁለቱ እንዴት እንደምንለዩ እናያለን። አሁን በዚህ ጋር two different routes are shown in figure. In one route, sodium chloride is formed directly from sodium and chlorine. እና ይሄም ነው ሂት ኦፍ ፎርሜሽን ማለት ዳይሬክትሊ ኮምባይን ሲደረጉ ምንድነው ሂት ኦፍ ፎርሜሽን ይሄን ያህል ሂት ነው ማለት ነው የሚለቁት -411 ኪሎ ጁል ፐር ሞል ነው ማለት ነው ኮምባይን ሲደረጉ የሚለቁት ማለት ነው በዳይሬክት። ስለዚህ ይሄንን ተጠቅመን እና እነዚህን ነገሮች ስቴፖችን ፎሎ ስናደርግ በዚህ ሳይክል ምንድነው ይሄንን የላቲስ ኤነርጂ ማግኘት እንችላለን ማለት ነው። እና እንዴት ነው የሚደረገው እንዴት ነው ማግኘት የምንችለው የሚለው እስኪ ሌትስ ፎሎ ኢት። እዚህ ጋር ስቴፑን ተመልክቱ ወይ ተመልሰንም የምናይ ይሆናል። እዚህ ጋር እዩ the second route consists of the following 5 steps along with enthalpy change for each። ይሄ ምንድነው ሁለተኛው መንገድ ይሄ ማለት ነው 5 ስቴፕ ነው። እዚህ ጋር 5 ስቴፕ አለው እና ይሄ ለእያንዳንዱ ደግሞ ኢንተልፒ ቼንጅ አለው እና ይሄንን ደማምረን ነው መጨረሻ ላይ ማግኘት የምንችለው ማለት ነው። ስቴፕ 1ን ተመልከቱ። እዚህ ጋር metallic sodium is vaporized to a gas of sodium ions. Solid sodium is vaporized to gaseous sodium. The first enthalpy is in step 1 ያላችሁ ይሄ ፖዚቲቭ 110 ኪሎ ጁል ፐር ሞል ማለት ነው። ይሄ ስቴፕ ይሄኛው ነው። እዚህ ጋር እዩት ስቴፕ 1 ላይ ያላችሁ ስቴፕ 1 ላይ ሶሊድ ሶዲየም ምንድነው ወደ ጋሼስ ሶዲየም ይለወጣል ማለት ነው። ይሄ ኢነርጂ ያስፈልገናል ለዚህ ፕሮሰስም ብለናል። ስለዚህ ይሄ በስቴፕ 1 ወደዚህ ይለወጣል ማለት ነው። ስቴፕ 2ንም ደግሞ ተመልከቱ። በስቴፕ 2 ላይ ምንድነው ክሎሪን ጋሼስ ፍሎሪን ምንድነው ጋሼስ ነው፣ ግን ፍሎሪን መጀመሪያም ጋዝ ነው። ግን እዚህ ጋር ምንድነው ሞሌኩላር ነበር። እዚህ ጋር ግን ወደ ኮምፖነንት አቶሞቹ ይሰባበራል ማለት ነው። ይሄ ዳያቶሚክ አልነበረም፣ ወደ እያንዳንዱ ኮምፖነንቱ ይለወጣል ማለት ነው በሁለተኛው ስቴፕ ማለት ነው። ይቅርታ እዚህ ጋር አንዴ ቀጣዩ ስቴፕ ደግሞ ምንድነው? ቀጣዩ ስቴፕ ላይ ደግሞ ስቴፕ 3 ላይ ሶዲየም ጋዝ ወደ ጋዝ ተለውጦ የነበረው ምንድነው ወደ ደግሞ ሶዲየም አያን ይለወጣል። አንድ ቻርጅ ሉዝ ያደርግና ማለት ነው። ስቴፕ 4 ላይም እንደዛው ምንድነው ክሎሪን ምንድነው አሁንም ደግሞ ወደ ክሎራይድ አያን ይለወጣል ማለት ነው። ከዚህ ሉዝ የተደረገውን ኤሌክትሮን ይበላና ማለት ነው ኔጌቲቭ ቻርጅ ያተርፋል ማለት ነው። ከዛ አምስተኛው ስቴፕ ላይ ደግሞ በመጨረሻው ስቴፕ እነሱ ኮምባይን ይደረጋሉ። ለዚህም ደግሞ
የራሱ ኤንታልፒ አለው እና የእያንዳንዳቸው ኤንታልፒ ምንድነው እዚህ ጋር ያው እዚህ ጋር እንደምታዩት የእያንዳንዳቸው የራሳቸው ኤንታልፒ አለ ማለት ነው። እና እነዚህ ይደማመሩና በኢንዳይሬክት ዌይ እነዚህ ሁሉ ይደማመሩና ነው የምናገኘው። እኔ እስኪ we know the enthalpy the enthalpy formation of sodium chloride direct route and equals እዚህ ጋር መጀመሪያ በዳይሬክት ሩት ያገኘ ነው። እዛ ጋር በዳይሬክት ሩት ምን ነበር ያልነው? ይሄንን ይመጣል ነበር ብለን አልነበር? እዚህ ጋር ይኸውላችሁ በመጀመሪያው ማለት ነው በዳይሬክት ሩት ካልኩሌሽን የመጣልን ማለት ነው። in one route sodium chloride is formed directly from these guys and then the heat of formation is -411 kilojoule per mole. ስለዚህ ይሄንን ተጠቅመን እና እነዚህን የስቴፖቹን ስንጠቀም ላቲስ ኤነርጂ እናገኛለን ማለት ነው። እዚህ ጋር formation of sodium direct route and equals -4, therefore we can calculate the lattice energy using Hessi's law. solving for Hessi's law አሁን ደግሞ የእያንዳንዱ ስቴፕ ድምር ነው አይደል? Hessi's law የምለው የእያንዳንዱ ስቴፕ ድምር ነው። ይሄ የመጨረሻ ስቴፕ ነው ያለው እና ይሄንን ስንደምር the lattice energy of sodium chloride is the final minus all of these guys. መጀመሪያ ኢኩዌሽኑን ስንሰራ ፋይናሉ is equal to ይሄም ነገር በእነዚህ ላይ ተጨምሮ ነበር። ግን አሁን ከዚህ ነገር ላይ ፋይናሉ ብቻውን ምንድነው እኩል የሚሆነው ከነዚህ ነገሮች ጋር ተደምሮ ይሄ ነገር ማለት ነው። ግን ሪአሬንጅ ስናደርግ ማለት ነው ከፋይናሉ ደግሞ ይሄንን ስንቀንስ ይሄንን ይሰጠናል ማለት ነው። ስለዚህ በስተመጨረሻ የምናገኘው ይሄንን መልስ መጣለን። ስለዚህ እንደምታዩት ትልቅ ኔጌቲቭ ነበር ነው። ስለዚህ huge amount of energy lose huge amount of energy ነው ማለት ነው። ይሄ ምንድነው ላቲስ ኤነርጂ ይሄ ኔጌቲቭ ነው እንደምታዩት። ግን ላቲስ ኤነርጂ በፖዚቲቭ ነው የምንሰጠው። ላቲስ ኤነርጂ ምንድነው ብለናል? አንድ አዮኖችን ይሄ አዮኒክ ኮምፓውንድ ወደ ጋሼስ ስቴት ለመለወጥ የሚያስፈልገው ኤነርጂ ብለናል ማለት ነው። ስለዚህ እነሱን ደግሞ ወደ ጋሼስ ስቴት ለመለወጥ ኤነርጂ ሰፕላይ ነው የምናደርገው እንጂ ሉዝ አያደርጉም። እዚህ ጋር ኢንትረስቲንግ ደግሞ ነገር አለ። The formation of ionic bonding is influenced by various factors. Some of the major factors are presented below. እና ionic bonding ሲፈጠር ብዙ ፋክተሮች አሉ። እነዚህን ፋክተሮች እስኪ እንይ። ionization energy ምንድነው? ionization energy እንደምታውቁት አንድን አተም ወደ አየን ለመለወጥ ሰፕላይ የምናደርገው ኤነርጂ ማለት ነው። ለምሳሌ አንድ ሶዲየም አያን ወደ ፖዚቲቭ አያን ለመለወጥ ኤሌክትሮን አንድ ሉዝ ማድረግ አለበት እና ይሄንን ኤሌክትሮን ሉዝ እንዲያደርግ ሰፕላይ የማደርገው ኤነርጂ ማለት ነው ionization energy ማለት ነው። The lesser the ionization energy, the greater is the ease of formation of cation. እንዳልኳችሁ ይሄ ኤነርጂ ionization ኤነርጂው ትንሽ ከሆነ ማለት የተወሰነች ትንሽ ኤነርጂ ብቻ ሰፕላይ አድርገን ይሄ ነገር ኤሌክትሮን ሉዝ የሚያደርግ ከሆነ ምንድነው ካታያን የመፈጠሩ ቻንስ ከፍተኛ ማለት ነው። ካታያን ምንድነው ፖዚቲቭ ቻርጅ። ስለዚህ ለምሳሌ እነ ሶዲየም ግሩፕ 1 እና ግሩፕ 2 ኤሌመንቶች እንደዚህ ionization ኤነርጂያቸው አነስ ይላል። በጣም ቶሎ ኤሌክትሮን ሉዝ ያደርጋሉ ማለት ነው። ስለዚህም ይሄ ምንድነው ፎርሜሽን ኦፍ ካታዮን ፌቨር ያደርጋል ማለት ነው። Thus, low ionization energy of metallic elements such as alkali and alkaline earth metals favors the formation of an ionic bond. ስለዚህ እንዳልኳችሁ እነዚህ አልካላይ ግሩፕ 1 እና እነዚህ ደግሞ ግሩፕ 2 ናቸው። እነዚህ ቶሎ ሉዝ ስለሚያደርጉ ማለት ትንሽዬ ኤነርጂ ብቻ ነው የሚያስፈልገን እነሱ ወደ አያን ለመለወጥ። ስለዚህ ምንድነው ይሄ ደግሞ ይሄንን በፖዚቲቭ ኢፌክት አለው ይሄ ማለት ነው። የእነሱን ይደግፋል ማለት ነው። ይሄ የዚህን የአዮኒክ ቦንድ መፈጠር ደጋፊ ነው ማለት ነው። ትንሽ ሲሆን ማለት ነው ionization energy ትንሽ መሆን አለበት። እና ኤሌክትሮን አፊኒቲ አለ። ኤሌክትሮን አፊኒቲ ደግሞ ምንድነው?
ይሄ የነን ሜታሎች ፕሮፐርቲ ነው። ይሄ የነን ሜታሎች ፕሮፐርቲ ሆኖ ምንድነው ለኤሌክትሮን ያላቸው ፍቅር ማለት ነው። ኤሌክትሮንን ለመሳብ ይፈልጋሉ። ለምሳሌ ነን ሜታሎች ወደ ግሩፕ 7 ላይ ብትሄዱ በጣም ለኤሌክትሮን ያላቸው ፍቅር ኤሌክትሮንን ይወስዱና 8 መሙላት ይፈልጋሉ። እነዚህ በግሩፕ 7 ያሉት ማለት ነው። እና ይሄ ምንድነው ኤሌክትሮን የመሳብ ችሎታ ኤሌክትሮን ለራሳቸው the higher electron affinity favors the formation of an ion። እዚህ ጋር ደግሞ ይሄኛው ምንድነው አዮናይዜሽን ኤነርጂ ትንሽ ሲሆን ነው ብለናል። ምክንያቱም ትንሽ ሲሆን ኤነርጂ ትንሽ ነው የምንጠቀመው። እዚህ ጋር ግን ትልቅ መሆን አለበት ነው። ይሄ ምንድነው ኤሌክትሮን አፊኒቲ ትልቅ መሆን አለበት። ኤሌክትሮን አፊኒቲ ለኤሌክትሮን ያላቸው ፍቅር ስለሆነ ማለት ነው። እነዚህ ኤሌክትሮን ሉዝ ሲያደርጉ እነሱ ሉዝ ያደረጉትን ደግሞ እነዚህ ጌይን ማድረግ አለባቸው፣ እነዚህ ናን ሜታሎች ማለት ነው። ስለዚህም ነው እነሱ ለኤሌክትሮን ያላቸው ፍቅር በጣም ትልቅ ሲሆን ምንድነው ይሄ የዚህ ቦንድ የመፈጠር ቻንሱ በጣም ከፍተኛ ነው ማለት ነው። Generally, the elements having higher electron affinity such as halogens favor the formation of an ionic bond። እንዳልኳቸው ሃሎጂን የምንላቸው ይሄ ግሩፕ 7 ናቸው እና እነዚህ በጣም ከፍተኛ የኤሌክትሮን ፍቅራቸው በጣም ከፍተኛ ነው። ይሄም ምንድነው ከነዚህ ጋር በመተባበር ምንድነው ቦንዱ በጣም እንዲፈጠር ይደግፋሉ ማለት ነው። ይሄም በፖዚቲቭ ኢፌክት አለው በቦንዱ መፈጠር ላይ ማለት ነው። ሌላኛው ነገር ምንድነው the other thing is halogens of thus low ionization energy of a metal ion and high electron affinity of a non-metal ion facilitate the formation of an ionic bond between them። ምናልኳችሁ ሜታሎች ይሄ ሎው አዮናይዜሽን ኤነርጂ ያላቸው ቶሎ አዮናይዝ ይሆናሉ። እነዚህም ደግሞ ቶሎ ኤሌክትሮን ይስባሉ። ስለዚህ ሁለቱ ምንድነው በጣም የመፈቃቀር ቻንሳቸው ምንድነው በጣም ከፍተኛ ነው ማለት ነው። ስለዚህ ምንድነው ይጣበቃሉ እና የቦንዱ መፈጠር ከፍተኛ ቻንስ አለው ማለት ነው። እና ደግሞ ሌላኛው ፋክተር ምንድነው ላቲስ ኤነርጂ ማለት ነው። lattice energy when a cation and an anion come closer they get attracted to each other due to electrostatic force። እና አሁን አንድ ኔጌቲቭ ቻርጅ እና ፖዚቲቭ ቻርጅ አንድ ላይ ስናጠጋጋቸው ምንድነው ኤሌክትሮስታቲክ ፎርስ በመሃላቸው ይኖራል። ስለዚህም አንዳቸው ወደ አንዳቸው ይሳሳባሉ ማለት ነው። ወይንም ኩሎሚክ ፎርስ እንለዋለን። force of attraction the electrostatic force of attraction between oppositely charged ions release a certain amount of energy and an ionic bond is formed። እናም እነዚህ ሲሳሳቡ ምንድነው እነዚህ ኔጌቲቭ ቻርጆች ሲሳሳቡ ኤነርጂ ይለቃሉ ማለት ነው። የተወሰነ አማውንት ኦፍ ኤነርጂ ሲለቁ ምንድነው ቦንዱ ይፈጠራል ማለት ነው። እንዳልኳችሁ ኤነርጂ ቦንድ እንዲደራረጉ ኤነርጂ ሪሊዝ ነው መደረግ ያለበት። if the coulombic attraction forces are stronger then more energy gets released። ስለዚህ ፎርሱም ደግሞ አትራክሽኑ ለምሳሌ እነዚህ በተለይ ግሩፕ 1 እና ግሩፕ 7 በጣም አትራክሽን ይኖራቸዋል ማለታቸው ለና ይሄ አትራክሽኑ በጣም የበለጠ በሆነ ቁጥር ምንድነው የሚልቁት ኤነርጂ በጣም ከፍተኛ ነው ማለት ነው። በጣም ከፍ ያለ ስታቢሊቲ እንዲኖራቸው እና ቦንዱም ጠንካራ ይሆናል ማለት ነው። and a more stable or stronger ionic bond is formed. Larger lattice energy will favor the formation of ionic bond እና ላቲስ ኤነርጂው በጣም ከፍተኛ ሲሆን ምንድነው አዮኒክ ቦንድ የመፈጠር ቻንሱ ከፍተኛ ነው ማለት ነው። እንዳልኳችሁ ላቲስ ኤነርጂ ወደ ጋሼስ ፎርም እንድንለውጣቸው የሚያስፈልገው ኤነርጂ ማለት ነው። እና ላቲስ ኤነርጂ በጣም ከፍተኛ ሲሆን ወደ ጋሼስ ስቴት ለመለወጥ በጣም ከፍተኛ ኤነርጂ ያስፈልጋል ማለት ነው። ይሄ ማለት ምንድነው ቦንዳቸው በጣም ከፍተኛ ነው ማለት ነው። ማለት አጉል ኤነርጂ ነው የሚያስፈልገን እነሱን ወደ ጋሽነት አያን ብሬክ ዳውን ለማድረግ በጣም ትልቅ አማውንት ኦፍ ኤነርጂ ነው የሚያስፈልገው። ስለዚህ ቦንዱ በጣም ከፍተኛ ነው ማለት ነው። ስለዚህ ላቲስ ኤነርጂው ከፍተኛ ሲሆን ቦንዱም በዛው ልክ ጠንካራ ይሆናል ማለት ነው። ላቲስ ኤነርጂ thus is a measure of coulombic attraction force between combining ions። ስለዚህ ይሄ ላቲስ ኤነርጂን ምንድነው በዚህም ምክንያት በእነሱ መሃል ያለው የኮሎምቢክ አትራክሽን ፎርስ ጥንካሬውን ማለት ነው የአትራክሽን ፎርሱ የጥንካሬው መጠን መለኪያ አድርገን መውሰድ እንችላለን ማለት ነው።
እና እዚህ ጋር the lattice energy U of an ionic compound depends directly on the product of their charges and inversely on the distance are between them እና ደግሞ ይሄ ኩሎምቢክ ቻርጅ ካልኩሌት የምናደርገው ምንድን ነው በዚህ ፎርሙላ ማለት ነው። መቼም ዳይሬክትሊ ፕሮፖርሽናል ስንል እናባዛቸዋለን፣ ኢንቨርስሊ ስንል ደግሞ እናካፍላለን። እንደዚሁም አሁን እዚህ ጋር ኢንቨርስሊ ፕሮፖርሽናል ነው ዲስታንሳቸው በጣም ከፍተኛ ሲሆን ምንድን ነው ፎርሱ እያነሰ ይሄዳል። ምክንያቱም ዲስታንሱ በጣም ትልቅ ሲሆን ለትልቅ ዲስታንስ ስናካፍል እያነሰ ይመጣል፣ ግን ቻርጁ ትልቅ ሲሆን። ስለዚህ እዚህ ጋር ይህንን ፎርሙላ በማየት ሁለት አንድ ነገር ካንክሉድ ማድረግ ትችላላችሁ። እዚህ ጋር ቻርጁ በጣም ከፍተኛ ሲሆን ስለዚህ ፎርሱ በጣም ከፍተኛ እየሆነ ነው ማለት ነው። ምክንያቱም ቻርጆቹ ይባዛሉ፣ ግን ዲስታንሱ ትልቅ የሆነ ምንድን ነው በጣም እያነሰ ነው ማለት ነው። ስለዚህ ቻርጆቹ ትልቅ ሲሆኑ እና ሳይዙ ደግሞ ትንሽ ሲሆን ምንድን ነው ፎርሱ የበለጠ ትልቅ ይሆናል ማለት ነው። where Q1 and Q2 are the charges on positive and negative ions respectively and R is the distance between the charges Q1 and Q2 እና እነዚህ ሲምቦሉን ዲፋይን ያደረገ ነው እዚህ ጋር thus እዚህ ጋር ይሄንን conclusion ደግሞ ደረሰን። thus small ions having higher ionic charge shall have larger lattice energy እዚህ ጋር lattice energy እንደዚህ ካልኩሌት የምናደርግ ከሆነ ስሞል አያን ስንል ራዲየሱ ትንሽ ነው ማለት ነው እና ሃይ ቻርጅ ስንል ይሄ የላይኛው ዲኖሚኔተሩ ትንሽ ነው ኑሜሬተሩ ደግሞ ትልቅ ነው ማለት ነው። ስለዚህ ምንድነው አጉል ከፍተኛ ቻርጅ ይኖርናል ማለት ነው። lattice energy ይኖርናል። the total energy released is more than what that which is absorbed then the formation of ionic compound is favored እዚህ ጋር አያችሁ if the total energy released is more than total energy release የምናደርገው ማለት ይሄ ኤክሶተርሚክ ኮምፖነንቱ በጣም የሚበልጥ ከሆነ ከኢንዶተርሚኩ በጣም ኤክሶተርሚኩ በመጨረሻ ላይ የሚመጣው ኤነርጂ ኔጌቲቭ ከሆነ ይሄ ምንድነው ፎርሜሽን ኦፍ ionic compounds favored ይፈጠራሉ ማለት ነው። ነገር ግን ኢንዶተርሚክ ኤነርጂው ወደ ከኤክሶተርሚኩ ምንድነው ከፍተኛ ከሆነ ያው ኤነርጂ ሰፕላይ ያደረግን ነው እና ኤክሶተርሚክ ይሄ እነሱ አትራክት ሲደራረጉ የተወሰነ ኤነርጂ ሉዝ ነው ማድረግ ያለባቸው ስቴብል እንዲሆኑ። ግን ኤነርጂ ይሄን ያህል ኔጌቲቭ የማይመጣ ከሆነ ኤነርጂ ሉዝ በቂ ኤነርጂ ሉዝ የሚያደርጉ ከሆነ ኢንዶተርሚኩ ከዛ የሚበልጥ ከሆነ ፌቨር አይሆንም ማለት ነው። ስለዚህ ቪዲዮን ከወደዳችሁት ላይክ አድርጉት እናም ሰብስክራይብ ማድረግ እንዳትረሱ።